ወደ ቀዳሚው መረጃ አልፋለሁ። ሁለተኛ ቀኑን በያዘው የአዲስ አበባ ታዳጊዎች የምዘና ውድድር ዛሬ የተለያዩ ውድድሮች ተካሂደዋል። በአዲስ አበባ እየተካሄደ ባለው በዚህ ውድድር ክፍለ ከተሞች ተሳታፊ ሆነውበታል። የአዲስ አበባ አትሌቲክስ ፌዴሬሽን የቴክኒክ ኃላፊ አቶ ጌታቸው ሙልጌታ እንደገለጹት ውድድሩ ለሀገር አቀፍ ሻምፒዮና ከተማዋን የሚወክሉ አትሌቶችን ለመምረጥ ይረዳል። ፌዴራል እንደ አትሌቲክስ ፌዴሬሽን የሚደረግ ውድድር አለ፣ ለዛ መምረጫ ነው። ሁለተኛ ደግሞ እኛም የያዝናቸው እንደ ፌዴሬሽን የተሰጠን አንድ ፕሮጀክት አለ፣ ለዛም ልጆቹን ስክሪን የምናደርግበት ነው። 30 ልጆች አሉ። ሶስተኛው ደግሞ ለልጆቹ እድል ለመስጠት ነው። በውድድሩ ጠንካራ ፉክክር ቢታይም ተገቢ እድሜ ያላቸው አትሌቶችን አለማሳተፍ የታየ ችግር መሆኑንም ይፋ አድርገዋል። እድሜን በተመለከተ ያው እንደምታውቁት የሀገር ችግር ነው፣ እድሜ ላይ ማለት ነው። በተለይ ታዳጊና ወጣት ላይ በጣም ተያይዞ የመጣ ነው። አሁንም እዚህ ውድድር ላይ በጣም ተጋኖ ታዩታላችሁ። ትንሽ ለቀቅ ያደረግንበት ለዚህ እንደ ክፍለ ከተማ ስለሆነ ለቀቅ ያደረግናቸው እንትኖች አሉ። ነገር ግን የራሳችን ክራይቴሪያ ሴት አድርገናል። ያው እንዳልኩ ለፌዴራል ለሚካሄደው ውድድር ላይ የራሳችን ክራይቴሪያ ሴት አድርገን ልጆቹን የምንመርጥበት የግድ ከአንድ እስከ ሶስት ስለወጡ እንመርጣቸዋለን ማለት አይደለም። የራሳችን ክራይቴሪያ ሴት አድርገናል። ያው እድሜን አትሊስት 100% እንኳን ባይሆን የቻልነውን ከሐኪሞች ጋር በመሆን ስክሪን እናደርጋለን፣ ሰከንድ ስክሪን እናደርጋለን ከውድድር በኋላ ማለት ነው። እድሜ የጠገቡ የድሬዳዋ ስቴዲየም እየተደረገለት ያለው እደሳን በቶሎ ለማጠናቀቅ እየተሰራ መሆኑን የድሬዳዋ ስፖርት ኮሚሽን አስታወቀ። ስቴዲየሙ የዘንድሮ የቤትኪንግ ኢትዮጵያ ፕሪምየር ሊግ ጨዋታዎችን ያስተናግዳል ተብሏል። ዝርዝሩን የያዘው ሙልጌታ ክፍሌ ነው። ኢትዮጵያ ለመጨረሻ ጊዜ ባሰናዳችበት 10ኛው የአፍሪካ ዋንጫ ጨዋታዎችን ማስተናገድ የቻለው እድሜ ጠገቡ የድሬዳዋ ስቴዲየም። ከዛ ባለፈም የኢትዮጵያ ብሔራዊ ቡድን በየደረጃው ያደረጋቸውን የማጣሪያ ጨዋታዎች ይኸው ስቴዲየም ግልጋሎትን ሰጥቷል። በቋሚነት ግን የከተማዋ ክለብ ድሬዳዋ ከነማ የሜዳው ላይ ጨዋታዎችን ይጠቀምበታል። ታዲያም ባለውለታ ስቴዲየም ወደ ዘመናዊነት ብሎም ስሙን የሚመጥን ሆኖ እንዲቀርብ ለማስቻል የድሬዳዋ ስፖርት ኮሚሽን እድሳት እያደረገለት ይገኛል። በመጀመሪያው ኮንትራት ስር ኮንትራቱ በአጠቃላይ ወደ 260 ሚሊዮን አካባቢ ነው ኢንቨስት የተደረገው። በዚህኛው ሳይድ ደግሞ ግራንድ ስታንዱ አዲሱ ኮንትራት 110 ሚሊዮን አካባቢ ኮስት ያደርጋል። ተጨማሪ ገቢ እንዲያስገኝ ተደርጎ ከፊት ለፊቱ የንግድ ሱቆች ሳይቀሩ የተገነቡለት ስቴዲየሙ ቀደም ሲል የነበረው ባለ አንድ ትሪቡን ተቀይሮ ሙሉ ለሙሉ የመቀመጫ ወንበሮች እንዲገጠሙለትና ጣሪያ አልባስ እንዲኖረው እየተሰራ ይገኛል። ፕሮጀክቱ ሁለት ኮንትራቶችን የያዘ ነው። የመጀመሪያው ሜን ኮንትራታችን የምንለው በዚህ ሳይድ የምንመለከተው ሜን ቢልዲንግ የያዘ ና እነዚህ ሁለቱ ዊኒንጎች ሚስማር ተራ ብለን በዶክመንት ስራ ያካተት ናቸውን ሁለት ብሎኮች የያዘ ነው። ከዛ ውጪ በስሩ ሁለት ሰፕሊመንተሪ አግሪመንቶች አሉት ወይም ተቀጽላ ውሎች አሉት። እነዛ ተቀጽላ ውሎች በኋላ የነበሩ ማሻሻያዎችን ያካተቱ በስር የምናገኘው ይሄ ካታንጋ የምንለው ዊንግ የእሱ ሪዲዛይን ሲሆን ከጀርባ ደግሞ ሳይቶርክ አለ። በዚህ በኩልም ኢንፕሮግረስ ያለ ሳይቶርክ አለን። የመጀመሪያው ኮንትራት እሱን የሚያካትት ሲሆን ሁለተኛው ኮንትራታችን በዚህ በኩል ግራንድ ስታንድ የምንለውን ወይም ደግሞ ክቡር ትሪቡንን የሚያካትተው ሌላኛው ኮንትራት ነው። የካሜራ ሲስተም፣ ሚዲያ ሴንተር፣ ተጨማሪ የመጸዳጃ ክፍሎችም እንዲኖሩ ተደርጓል። የድሬዳዋ ስፖርት ኮሚሽን ኮሚሽነር አቶ ሻኪር አህመድ በበኩላቸው የስቴዲየሙ እንደ አዲስ መሰራት ዘርፈ ብዙ ጥቅም ይኖረዋል ብለዋል። ጠንከራ አድርገን እንግዲህ ቶሎ ብለን ልናጠናቀቅ ስለሚገባ አጠናቀቅ ብቻ ሳይሆን እንደ ሀገር አቀፍም ካሉት ስቴዲየሞች ስፔሻሊ ሁለተኛ ዙር ላይ ጨዋታ ይደረግበታል ብለን ሆፉሊ እኛም እንደ ድሬዳዋ የምንጠብቀው። የድሬዳዋ ስቴዲየም የዘንድሮ የቤትኪንግ ኢትዮጵያ ፕሪምየር ሊግ ውድድርን ከሚያስተናግዱ ስቴዲየሞች መካከል ሲሆን የሸገር ደርቢን ጨምሮ ሌሎች ጨዋታዎችንም ይካሄድበታል ተብሎ ይጠበቃል። ከውጭ በቻን የአፍሪካ ዋንጫ የምድብ የመጨረሻ ሁለት ጨዋታዎች